የዛሬ ና ያርገውና አዲስ አበባ እንደዚህ በባህር ዛፍ ከመጠልቅለቋ በፊት ምድሯ ላይ የሚበቅሉት ሶስት እጽዋቶች ብቻ ናቸው ይባል ነበር አጼ ወደ እንጦጦ ከመጡ በኋላ ብዙ ሰዎችም ወደ ስፍራው ተከትለው ገብቶ ነበር ታዲያ የህዝቡ ቁጥር ሲጨምር ለማጎድንነት የሚጠቀሟቸው ሀገር በቀን እጽዋቶች እየተመናመኑ ምድሩ መራቆ ጀመረ ንጉሱም አማካሪዎቻቸውን ጠርተው በነገሩ ላይ ሲነጋገሩ ከባህር ማዶ የባህር ዛፍን አመጡላቸው ህዝቡም ይህንን ዛፍ አባስቶ እንዲተክልና ለማገዶነት እንዲጠቀምበት ብለው አዘዙ በዚህም ምክንያት ወደ ሀገራችን የገባው ባህር ዛፍ አሁን ላይ በሀገራችን ላይ ተስፋፍቶ ይገኛል ምናልባት ወደ እንጦጦ ተራራ ተጉዛችሁ ብትመለከቱ የዚህን እውነታ አሁንም ስፍራው ላይ ተርፎ ባሉት እፅዋት ማረጋገጥ ትችላላችሁ छर कोई